ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ለዘላለም ጌታ ነው። ክብር ለምገባው ለእግዚአብሔር ክብር እንሰጣለን። ኢየሱስ ክርስቶስ ጌታ ነው። ጌታችን ጸሎት ጀምራለች። ሰማይ ይርጌታ አባቶ ክብሩን ለአንተ ይሁን። እንዳንተ ያለ በሰማይ በምድር ማንም የለም አባቶ ክብር ተመስገን። አሜን። በኢየሱስ ክርስቶስ ለሚሆን ነገር ሆነ ጌታው የሆነ ያለ ነገር ሁሉ እናመሰግናለን። አሜን። በኢየሱስም በሰማይ በምድር ተባረክ። አሜን። አባታችን አምላካችን ስንጠራ አደራሻችን እግዚአብሔር አባታችን አምላካችን ብለ ስንጠራ አንተ አናፍርምና ክብር ሁሉ ለአንተ ይሁን። አሜን። የኔ ጌታ አንተ ግዜ በስከንድ ውስጥ ምድሩን ሁሉ ማዳረስ የምትችል አንተ ነህ። እጅ መንፈሴ ቃል ጌታ ሆይ ስንፋሽ በኢየሱስ ክርስቶስም ፍጥረትን ሁሉ የሚደርሰው ልጅን ሁሉ የሚደርስ ከሰማይ ሰማዓታውን በኢየሱስ ክርስቶስም ያንተ ብራትና ቸርነት እንዲለቀቅ እንጸልያለን። በጌታ በኢየሱስ ክርስቶስም ልትለፈለከ እግዚአብሔር ልታስተምረን የፈለከ እግዚአብሔር ሆይ ጌታ አባታችን አምላካችን ሆይ በእውነት ጌታ እግዚአብሔር የዘም ጌታ ሆይ ለዚህ ዘመን ጌታ አባቴና አምላኬ የጊዜውን ቃል ጌታ ልትናገር ለትውልድ የሚያስፈልገውን ነገር ልትለቅ የፈለከውን በሰማይ ላይ ያለውን የልብን የፈቃድህን በክርስቶስ ኢየሱስም ልቀቅ። አሜን። ይሄን የሚጠላና የሚቃወም ሰይጣን በኢየሱስም ይመታ። አሜን። ኃይላትና ስልጣናት ጥልቃ ባላትና መስጥራት በዚህ ሰከንድ ደቂቃ ውስጥ የጽርቅ ሁሉ ተቃዋሚ የክፋት ሁሉ ስር መሰረት በክርስቶስ ኢየሱስም ከስር መሰረቱ የተነቀለ ይሁን። አሜን። አምላካችን አባታችን ጽርቅን የሚጠላ ጽርቅን የሚቃወም በኢየሱስ ክርስቶስም ይራገፍ። ክብሪ በኢየሱስም ይገለጥ። በጎነቲ ቸርነቲ በናዝሬቱ ጌታ በኢየሱስም ይለቀቅ። የጽርቅን ዝናብ ጌታ እግዚአብሔር እንድትዘንብ እንጸልያለን። የጽርቅ ዝናብ እንድዘንብ እንጸልያለን። ፈቃድና ቸርነቲ እግዚአብሔር አባቴና አምላኬ ሆይ በዚህ በቃሊ ጋር ጌታ ሆይ በክርስቶስ ኢየሱስ ወንድሜ ቃልን ስናገር ከአፉ ጋር ካንደበቱ ጋር እንድትሆን እንጸልያለን። አሜን። ሰሚዎቹም በሙሉ የሚያገኛቸው የእግዚአብሔር መልእክት በክርስቶስ ኢየሱስም ካንተ የተለቀቀ ይሁን። አሜን። የቃል ደጆችና በሮች ለአንዴ ለመጨረሻ ጊዜ በጌታ በኢየሱስ ክርስቶስም የተከፈተ ይሁን። ከመገኘት የተነሳ ከኃይልና ከጉልበት የተነሳ አምላካችን አባታችን ከግርማ ሞገስ የተነሳ በዚህች ሰከንድ ደቂቃ ውስጥ ኃይላት ስልጣናት በኢየሱስ ክርስቶስም ስልጣን ማንኛውን ሰማዓት ላይ ሰማይ ላይ የሚበሩ ማንኛው የክፋት መሰረት በክርስቶስ ኢየሱስም ገልብጤና ለዘላለም የተገለበጠ ይሁን። ፈቃድና ሐሳቤ ይከናወን። አሜን። እንደፈለክ እንደወደድክ የልቤን ፈቃድ በክርስቶስ ኢየሱስም ለእያንዳንዳችን ለሰው ልጅ ሁሉ አካፍልን። ሰምተን በሕይወት እንድንኖር እርዳን። መንፈሳዊ ጆሮአችን መንፈሳዊ ልባችን የተከፈተ ይሁን። ክብሪ ይገለጥ። የሚሆነው ነገር ሁሉ ለክብሪ ይሁን። በጌታችን መድኃኒታችን በኢየሱስ ክርስቶስም ስትል አሜን። አሜን። ጌታ ኢየሱስ ባርከሽ። ሰላም ለእናንተ ይሁን። ኢየሱስ ክርስቶስ ለዘላለም ጌታ ነው። የክርስቶስ ኢየሱስ ሰላም ከእናንተ ጋር ይሁን። አሜን። ዛሬ የምናየው የመጽሐፍ ቅዱስ ክፍል የሚገኘው በትንቢተ ኢሳይያስ ምዕራፍ 25 ከቁጥር 6 እስከ 12 ያለውን ነው። መጀመሪያ ቃሉን አነባለሁ። የሰራዊት ጌታ እግዚአብሔርም ለሕዝቡ ሁሉ በዚህ ተራራ ላይ ታላቅ የሰባ ግብዣ ያረጀ ወይን ጠጅ ቅልጥም የሞላባቸው ወይን ጠጅ ግብዣ ያደርጋል። በዚህም ተራራ ላይ በወገኖች ሁሉ ላይ የተጣለውን መጋረጃ በአሕዛብም ሁሉ ላይ የተዘረጋውን መሸፈኛ ያጠፋል። ሞትን ለዘላለም ይውጣል። ጌታ እግዚአብሔርም ከፊት ሁሉ እንባን ያብሳል። የሕዝቡንም ስድብ ከምድር ሁሉ ላይ ያስወግዳል። እግዚአብሔር ተናግረዋልና በዚያም ቀን ነው። አምላካችን ይህ ነው፣ ተስፋ አድርገነዋል ያድነንማል። እግዚአብሔር ይህ ነው፣ ጠብቀነዋል፣ በማዳኑ ደስ ይለናል ሐሰትም እናደርጋለን ይባላል። የእግዚአብሔርም እጅ በዚህ ተራራ ላይ ታርፋለች። ጭድም በጭቃ ውስጥ እንደምረገጥ ሞአብ በስፍራው ይረገጣል። ዋናተኛም ስዋኝ እጁን እንደሚዘረጋ እንዲሁ በመካከሉ እጁን ይዘረጋል። ነገር ግን እግዚአብሔር ትዕቢቱን ከእጁ ተንኮል ጋር ያዋርዳል። የተመሸገውንም ከፍ ከፍ ያለውንም ቅጥርን ዝቅ ያደርገዋል፣ ያዋርደውማል፣ ወደ መሬትም እስከ አፈር ድረስ ይጥለዋል። በዚህ ስፍራ ላይ የምናገረው ነቢዩ ኢሳያስ ነበር። ነቢዩ ኢሳያስ ከክርስቶስ ኢየሱስ ልደት በፊት ከ700 ዓመት ገደማ አካባቢ ትንቢትን
የተናገረ የእግዚአብሔር ሰው ነበር በጣም የሚያጽናና ቃል የምገኝበት ማለት ነው ኢሳያስ ማለት የስሙ ትርጉም እግዚአብሔር ያድናል ማለት ነው አምላካችን እግዚአብሔር ያድናል አሜን እግዚአብሔር የተጠቃውን ህዝብ ያድናል አሜን የተጠቃውን ሰው እግዚአብሔር ያድናል አሜን ክብር ለእግዚአብሔር ይሁን የተጠቃውን ሰው የሚያድን እግዚአብሔር ነው የተጠቃውን ህዝብ የሚያድን እግዚአብሔር ነው ሶሪ የተጠቃውን ከተማ የሚያድን እግዚአብሔር ነው አሜን ክብር ለእግዚአብሔር ይሁን አሜን ከጥቃት እግዚአብሔር ያድናል አሜን በዚህ ስፍራ ላይ ስናገር ነብዩ ኢሳያስ እግዚአብሔር አፍ ነበር ምን ብሎ ይናገራል የሰራዊት ጌታ እግዚአብሔር ለሕዝቡ ሁሉ በዚህ ተራራ ላይ ታላቅ ሰባ ግብጃ ያረጀው እንጠጭ ቅልጥም መላባቸው የሰቡ ነገሮች የጥሩና ያረጀው እንጠጭ ግብጃ ያደርጋል ይላል የዛሬው የስብከቱ ርዕስ እንደምን ነው በዚህ ተራራ ላይ እግዚአብሔር ዝግጅትን አዘጋጅቷል ምለው ነው በዚህ ተራራ ላይ እግዚአብሔር ዝግጅትን አዘጋጅቷል ክብር ለእግዚአብሔር ይሁን አሜን እግዚአብሔር ምን ብሎ ተናገረ ለሕዝቡ ሁሉ በዚህ ተራራ ላይ ታላቅ የሰባ ግብጃ ተራራ ማለት የእግዚአብሔር ክብር መገለጫ ነው ክብር ለእግዚአብሔር ይሁን በመጨረሻ ዘመን የእግዚአብሔር ቤት ተራራ በተራራዎች ራስ ላይ ጸንቶ ይቆማል ይላል ከኮረብቶችም በላይ ከፍ ከፍ ይላል ይላል በዚህ ተራራ ላይ ምንድን ነው የሚሆነው አንደኛ ታላቅ የሰባ ግብጃ ክብር ለእግዚአብሔር ይሁን ታላቅ የሰባ ግብጃ ያደርጋል እግዚአብሔር ክብር ለእግዚአብሔር ይሁን ያረጀው እንጠጅ በጣም የሚጣፍጥ ማለት ነው ጥሩ ኳሊቲ በጣም ጥሩ ኳሊቲ ያለው ማለት ነው ጥራት ያለው ማለት ነው ቅልጥ መሞላባቸው የሰቡ ነገሮች የጥሩና ያረጀው እንጠጅ ተራራ የእንጠጅ ግብጃ ያደርጋል በዚህም ተራራ ላይ በወገኖች ሁሉ ላይ ተዘረጋውን መሸፈኛ ያጠፋል ክብር ለእግዚአብሔር ይሁን ኢየሱስ ጌታ ነው ክብር ለእግዚአብሔር ይሁን ቅርታ የጥሩና የወይን ጠጅ ግብዣ ያደርጋል ይላል እግዚአብሔር በዚህ ተራራ ላይ መልካም ነገርን አዘጋጅቷል እንደዛ ሲያደርግ በወገኖች ሁሉ ላይ የተጣለውን መጋረጃ ባይዛ ሁሉ ላይ ተዘረጋው መሸፈኛ ያጠፋል ይላል መጋረጃ በተራራ ላይ ያለውን መጋረጃ ሁልጊዜ እግዚአብሔር ምን ያደርጋል መጋረጃን መቅደድ ልማዱ ነው መጋረጃ ማለት አስቸጋሪ ነገር ነው እግዚአብሔር እንዳና የሚያደርገን ነው የእግዚአብሔር ሐሳብ በሕይወታችን እንዳይገለጥ የሚያደርግ ማለት ነው መጋረጃ ማለት የእግዚአብሔር ክብር እንዳይገለጥ የሚከላከል ማለት ነው የእግዚአብሔር ክብር በሙሉ ኃይሉ እንዳይገለጥ የሚዋጋ ማለት ነው መጋረጃ ማለት እግዚአብሔርን ስናመልክ ወለ እግዚአብሔር ተራራ ስንቀርብ እግዚአብሔር መጋረጃን አይፈልግም ምን ብሎ ተናገረ በዚህም ተራራ ላይ በወገኖች ላይ የተጣለው መጋረጃ በአሕዛብ ሁሉ ላይ ተዘረጋው መሸፈኛ ያጠፋል ይላል በወገኖች ላይ የተጣለው መጋረጃ አለ በአሕዛብ ላይ ደግሞ በጣም ጽኑ ማለት ነው መሸፈኛ ምንም እንኳን እግዚአብሔርን ብናመልክም መጋረጃ አለ ግርዶሽ አለ ግርዶሽ ማለት በጣም አስቸጋሪ ነው እግዚአብሔር በእግዚአብሔርና በእኛ መካከል ግርዶሽ መኖር የለበትም የእግዚአብሔርን ክብር እንዳና የሚከላከል ነገር መኖር የለበትም ስለዚህ እግዚአብሔር ምን አደረገ ግብጃ ብቻ ማድረግ ሳይሆን በወገኖች ላይ የተጣለው መጋረጃ ያስወግዳል ይላል በአሕዛብ ሁሉ ላይ የተዘረጋው መሸፈኛ ያጠፋል ይላል
ክብር ለእግዚአብሔር ይሁን። ከዛ በኋላ 8ኛ ላይ ምን ይላል? ቁጥር 8 ላይ ሞትን ለዘላለም ይወጣል ይላል። እግዚአብሔር መስራው ስራ ሞትን ለዘላለም የሚወጥ ነው። ሞትን ድል የሚያደርግ ነገር ነው። ሞትን ለዘላለም ይወጣል ይላል። ሞት ይዋጣል። በሞት ላይ እግዚአብሔር አዋጅን ተናግሯል። ሃሌሉያ። ጌታ እግዚአብሔርም ይላል በዛን ጊዜ ማለት ነው ከፊት ሁሉ እንባን ያብሳል። መጋረጃን እግዚአብሔር ሲያስወግድ በአይዛብ ላይ ተጣለው መሸፈኛ ሲያስወግድ እግዚአብሔር ምን ያደርጋል? ከፊት ሁሉ እንባን ያብሳል። እግዚአብሔር እንባን የሚያብስ አምላክ ነው። በእግዚአብሔር ቤት ውስጥ ነው። የሰውን እንባ እግዚአብሔር እንደከንቱ ነገር አይቆጥርም። አምላካችን እግዚአብሔር እንባን የሚያብስ አምላክ ነው። አሜን። ወገኔ የምታነቡ ሰዎች ደስ በላችሁ። እንባችሁን እግዚአብሔር ሊያብስ ይህንን ቃል ተናገረ። ቃል የተናገረው ቃል የተባለላችሁ ሰዎች እግዚአብሔር ዛሬም እንባችሁን ያብሳል። አንድ ጊዜ ለነብዩ ስቀል እግዚአብሔር እንደዚህ ለስቂያስ በኢሳይያስ በኩል እንደዚህ ብሎ ተናገረ። ጸሎትን ሰምቻለሁ እንባይን አይቻለሁ ጸሎትን ሰምቻለሁ አለ። እግዚአብሔር አምላክ ጸሎትን የምሰማ አምላክ ነው። አሜን። የሕዝቡን ጩኸት የምሰማ አምላክ ነው። አሜን። እንባን የሚያይ አምላክ ነው። እንባን የምሰፍር አምላክ ነው። አሜን። የሰውን እንባ ዝም ብሎ ማልፍ እግዚአብሔር አለን። የሰውን እንባ ዝም ብሎ አይይም። የምታነቡ ሰዎች ደስ በላችሁ። እንባችሁ ለታበስ ስለሆነ እንባችሁ ይታበሳል። ወገኔ ሆይ እንባ ይታበሳል። ወገኔ ሆይ እንባሽ ይታበሳል። ሃሌሉያ። እንባን የሚያብስ ቃል እግዚአብሔር ተናግሯል። ኢየሱስ ጌታ ነው። የሕዝቡን ስድብ ከምድር ሁሉ ያስወግዳል። መቼም እግዚአብሔር የተለያየ ስድብ አላቸው፣ የተለያየ ነቀፌታ አላቸው። ነቀፌታን የሕዝቡን ስድብ ከምድር ላይ ያስወግዳል ይላል እግዚአብሔር። ክብር ለእግዚአብሔር ይሁን። በዚህ ተራራ ላይ እግዚአብሔር ምን ያደርጋል? እንባን ያብሳል። በዚህ ተራራ ላይ በወገኖች ላይ ተጣለው መጋረጃን ያስወግዳል። ጸሎትን ይሰማል። የሕዝቡን ስድብ ያስወግዳል። ስድብ የጠገባችሁ ሰዎች እነግራችኋለሁ፣ እግዚአብሔር ስድብን ሁሉ ከምድር ላይ ያስወግዳል ይላል። ለካ ከምድር ሁሉ ስድብን የሚያስወግድ የሰራዊት ጌታ እግዚአብሔር ነው። በዚህ ተራራ ላይ ቁጥር 9 ላይ ምን ይላል? በዚያም ቀን ይላል እነሆ አምላካችን ይህ ነው፣ ተስፋ አድርገናል ያድነንማል። እግዚአብሔር ነው ጠብቀናል፣ በማዳኑ ደስ ይለናል፣ አሰትም እናደርጋለን ይባላል። አምላካችን ይህ ነው እንባን የሚያብስ መጋረጃን ያስወገድልን ግብጃን ያደረገልን ብለን እናገራለን። ተስፋ ያደረግነው ጌታ ይገለጣል። ተስፋ ያደረጋችሁ ጌታ ይገለጣል። ክብር ለእግዚአብሔር ይሁን። እነሆ መልእክተኛን እልካለሁ፣ መንገዴንም በፊቴ ያስተካክላል። የምትፈልጉት ጌታ በድንገት ወደ መቅደሱ ይመጣል፣ የምትወዱትም የቃል ክዳን መልእክተኛ እነሆ ይመጣል ብሎ በነቢዩ ምልክያስ የተናገረው የእግዚአብሔር ቃል በሕይወታችሁ እውን ይሆናል። በዚህ ተራራ ላይ እግዚአብሔር ታሪክን ይቀይራል። በዚህ ተራራ ላይ እግዚአብሔር በአንተ ላይ የተጣለውን መሸፈኛ ያስወግዳል። የእግዚአብሔርን ክብር እንዳታይ የከለከለን እግዚአብሔር ያስወግዳል። በነቢዩ ኢሳያስ ዘመን ነቢዩ ኢሳያስ ትንቢት ሲናገር ማለት ነው ንጉሥ ኦዚያን በሞተበት ጊዜ ይላል እግዚአብሔርን በረጅምና ከፍ ባለ ዙፋን ላይ አየዋለ። እግዚአብሔር በረጅምና ከፍ ባለ ዙፋን ላይ ሲቀመጥ አየዋለ።
ነብዩ ማለት ንጉስ ኦዚያን በመተበት አመት ዛሬም እንደ ኦዚያ ግርግሽ ሆነ ይወገዳል እግዚአብሔር ያስወግዳል ሰው የእግዚአብሔርን ክብር እንዳያደርግ የስጋና የደማንነት እግዚአብሔር ይገለብጣል ከምድር ላይ እግዚአብሔር ያስወግዳል በሰውና በእግዚአብሔር መካከለ የገባውን መጋረጃን እግዚአብሔር ያስወግዳል ምናልባት ሰዎች ሊሆኑ ይችላሉ መንፈሳዊ የሚመስሉ ሰዎች መጋረጃ ሊሆኑ ይችላሉ ሰዎች የተሻለ ክብር እንዳያዩ አንድ ጊዜ አሉ አንድ የሚባል ማለት ዶሮ ከአንድ ሰው ወደ ዱር ሄዶ የአሞራ እንቁላል ይዞ መጣሉ ከዛ በኋላ ቤታ መጣና ዶሮ እንድታስተቀፍ አደረገና የአሞራ እንቁላል ነበር ከዶሮ ጋር ማለት ነው ከዶሮ ጫጩት ጋር ተቀላቅላ አሞራ ተፈለፈለች ያው እንቁላሉ አሞራ ከሆነ ያው የሚፈለፈለው ምንድነው አሞራ ነው አዎ ከዛ እንቁላሉ ደግሞ የዶሮ ከሆነ ደግሞ የሚፈለፈለው ዶሮ ነው ያው የአይዋፍ ዝርያዎች ናቸው ሁለቱም አዎ የእግዚአብሔር ቃል ስለተባለ ብቻ አይደለም ለየትላል ማለት ሁሉ ነገር ለየቀል ነው ከዛ በኋላ ማረግ ጀመረች ጫጩ ሰና ማለት ነው ግን የት ነው ተወለደችው በዶሮ እቅፍ ነው በዶሮ ነው ታቀፈችው ዶሮ 21 ቀን አስታቅፋለው ሙቀትን አገኘች ዶሮ መለየት አትችልም ከዛ በኋላ ምን ከሰታል ያ ዶሮ መጫር ነው እንደዚህ እዚህ መሮጥ ነው መብረር አትችልም ያው መብረር ከፈለገች ማኮብከብ ብቻ ነው የምትችለው እሱም የሆነ አውሬ ምናምን በመጣበት ሲመጣበት ነው የዶሮ ነገር ያው ታውቃላችሁ ማለት ከአሞራ መጣች ጫጩት ግን ስታደግ ማለት ውስጧ ምን ነው ብረር ብረር ይላታል መብረር ብቻ ነው እሷ ውስጥ ያለው በውስጧ ያለው እንጂን ወይ ደግሞ በውስጧ ሁሉ ሞተር ማለት ነው እሷ ሞትቤት የሚያደርገው መብረር ነው ዶሮዋ ግን መብረር አትችልም እሷ ደግሞ ምድር ላይ ዝቅዝቅ ማለት ነው ዝም ብሎ አቧራም ማንሳት ነው ማኮብኮብ ብቻ ነው የምትችለው ተፈጥሯዊ ነው ይሄ ነገር ይሄ ምሳሌ አነጋገር ነው ከዛ በኋላ እናቷን ጠየቀች አሉ ስትጠይቅ እናቷን ምንድነው ነው ውስጥ በላይ ላይ የሚበሩት አዋፍን ታያለች ምክንያቱም በላይ ላይ የሚበሩ አዋፍን ስታይ ውስጧ መነሳት ጀመረ አዎ ሌሎች በሷ የሷ ዘር ስለሆነች ማለት ነው እሷ በአየር ላይ ስበር ማለት ነው ውስጧ መብረር ፈለገ ነገር ግን ልማዱ ምን ነበር እንደ ዶሮ ልማድ ስለነበራት መብረር አትችልም ምክንያቱም የተወለደችው እዛ ነው ሌላ ዕውቀት የላትም ሌላ ነገር የላትም በጣም የሚያሳዝን ነው አሞራውን እዛ ስለተፈለፈለች የእድል ጉዳዩን እዛ ሄደች አሞራ ጋር ብትፈለፈል እንደዚህ ነገር አትሆንም ነበር አንዳንድ ሰዎች ማለት በተወለዱበት ያደጉበት ስፍራ ሁሉ ተጽዕኖ ያደርግባቸዋል የእምነታቸው ራሱ አመጣጣቸው ራሱ ተጽዕኖ ነው የሚያደርግባቸው ከዛ በኋላ ማለት ነው መብረር ከዛ በኋላ ዶሮ እንደዚህ ያሳየች እንዳትጠፋ አወቀችና እንዳትጠፋብኝ ምናምን ብላ ማለት ነው ያው የእንጀራ እናቷ ስለሆነች ማለት ነው የግድ ምን ማድረግ ነበረባት ማስቀረት ነው ግን ተወደ ነበር አጠግቧ እንድትኖር ከዛ ኮብክባ አሉ አሞራ ምን ሆነ አቀረች አሉ ዶሮ ሆነ አቀረች ማለት ነው ከዚህ እግዚአብሔር ጠብቀን ግን ማድረግ ነበረባት በአየር ላይ የምበሩትን አይዋፍ ስታይ ዝም ብላ እናቷን ሳትታይ መብረር ነበረባት ዛሬም በመንፈሳዊ ነገር ሰው እንደዚህ የሚያስደርጉ አሉ በሁሉም ቤተክርስቲያን እንደዚህ አይነት ነገር አለ በራሳቸው ሌቨል ሰዎችን እንሰው እንዲበሩ እንዲያከበክብ የሚያርጉ አሉ እነሱ እንደዚህ አይነት
አመረከ ከስላላቸው ሰው እንደዚህ አንደርማይነር በዛ እንድበር ያደርጋሉ። ስለዚህ ለራዩ ምንድነው ለእግዚአብሔር ራይ ምላሽ መስጠት አለብን። ውስጣችን ከእግዚአብሔር ጋር ከእግዚአብሔር ቃል ጋር እንደምን ማድረግ አለብን እንጂ ግራና ቀኝ አይተን ራሳችንን መገደብ የለብንም። ተበለ እግዚአብሔር ይሁን አሜን። መጋረጃው ሲቀደድ ይህ የምታወቀው መጋረጃ ከሰው ላይ ሲቀደድ ነው። ድንዛዜ መጋረጃ ራሱ ይላል። ድንዛዜ ራሱ መጋረጃ አንዱ መጋረጃ ነው። የዘመኑ አብያተ ክርስቲያን እንቅልፍ እንቅልፍ ላታል። ድንዛዜ አለ። በአሜሪካን አብያተ ክርስቲያናት ውስጥ ምን አለ? ድንዛዜ አለ። ይሄ ሳይታለም የተፈታ ህልም ነው። ሳይታለም የተፈታ ህልም ነው። ይሄ የአደባባይ ምስጢር ነው። መደበቅ አንችልም። ድንዛዜ አለ። ይህ ድንዛዜ ግን መወገድ ያስፈልጋል። ይህ ድንዛዜ ህዝቡ ላይ ሲነሳ ህዝቡ ከአምላኩ ጋር ይገናኛል። ከምድራዊ ሰዎች ጋር ሳይሆን ህዝቡ ከአምላኩ ጋር ከፈጠረው አምላኩ ጋር ይገናኛል። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ሰው ምንድነው መጋረጃ መውገድ አለበት። መሸፈኛ ሲወገድ ሰው ከአምላኩ ጋር በትክክል ይገናኛል። ክብር ለእግዚአብሔር። እግዚአብሔር የሚፈልገው ለዚህ ነው። መጋረጃ አስፈልግም። ግርዶሽ አስፈልግም። ኢየሱስ ክርስቶስ ጌታ ነው። አሜን። የጠበቃችሁ ጌታ ይመጣል። አሜን። በርግጥ ይመጣል። የጠበቀው ጌታ ይመጣል። ሃሌሉያ። የጠበቅሽው ጌታ በድንገት ወደ መቅደሱ ይመጣል። ሃሌሉያ። በማዳኑ ደስ ለናል። ሃሌሉያ። የእግዚአብሔርም እጅ በዚህ ተራራ ታርፋለች ይላል። የእግዚአብሔር እጅ በዚህ ተራራ ታርፋለች። ከዛ ደግሞ ጠላትን ይመታል። ጽድ በጭቃው ጽ እንደምረገጥ ሞአብ በስፍራው ይረገጣል። በዛን ጊዜ ጠላት ይረገጣል። እግዚአብሔርን ቃል ተናገረው። ህዝቡን የሚዋጋ ጠላትን ለመበቀል ነው። ጽድ በጭቃው ጽ እንደምረገጥ ሞአብ በስፍራው ይረገጣል። ዛሬም የነፍስ ጠላት፣ የህይወት ጠላት፣ የአገልግሎት ጠላት፣ እግዚአብሔር የሰጠ ጸጋ ስጦታ ጠላት በጭድ በጭቃው ጽ እንደምረገጥ ይረገጣል። እግዚአብሔር በዘመኑ ይህንን ያፋጥነዋል። ኢየሱስ ጌታ ነው። እግዚአብሔር በሰጠ በጸ እግዚአብሔር በሰጠ ጸጋ ላይ የተቀመጠው መጋረጃ ይነሳል። መጋረጃው ይቀደዳል። እግዚአብሔር የማይፈልገው መጋረጃን እግዚአብሔር ያስወግዳል። ትዕቢተኛው መንፈስ እግዚአብሔር ያዋርዳል። ኢየሱስ ጌታ ነው። እግዚአብሔር ይላል ትዕቢቱን ከእጁ ተንኮል ጋር ያዋርዳል። እግዚአብሔር ትዕቢተኞችን ይበቀላል። በየቤተ ክርስቲያን ውስጥ ያሉ በውጭ ማለት ትዕቢተኛ ነው። እግዚአብሔር ትዕቢትን ይቃወማል። እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ይሰጣል ይላል። እግዚአብሔር ጸጋን የሚሰጠው ለትሑታን ነው። ክብር ለእግዚአብሔር ይሁን። ትዕቢተኞችን ግን ይቃወማቸዋል። የምትበት ማንነት ያላቸውን ማንም ቢሆን እግዚአብሔር ይቃወማል። ማንንም ቢሆን እግዚአብሔር ትዕቢትን ያዋርዳል። በኢሳይያስ ላይ በሌላ ስፍራ ምን ይላል? የክብርን ሁሉ ትዕቢት ይሽር ዘንድ የምድርን ክብሯን ሁሉ ያስነቅ ዘንድ የሰራዊት ጌታ እግዚአብሔር ወስኖታል ይላል። የክብርን ሁሉ ትዕቢት አንዳንድ ጊዜ በቃ ትላልቅ ሰዎች ምናምን መስላ ይገዝፋሉ። በእግዚአብሔር ቃል ሲፈተሹ ግን እምንት ናቸው።
ቀላል ናቸው እግዚአብሔር በእግዚአብሔር ዘንድ ያቀለሉ ሰዎች እኛ ግን ዝም ብለን እናከብራለን ጌታ ኢየሱስ ክርስቶስ ራሱ ሲነገር በሰው ዘንድ የከበረ በእግዚአብሔር ዘንድ እርኩሰት ነው ይላል በዛ በሰው መካከል ልዩነትን ይፈጥራሉ በቤተ ክርስቲያን መካከል ልዩነትን ይፈጥራሉ በሚመናን መካከል ልዩነትን ይፈጥራሉ እከለት ልቅ ሰው ነው እከለት ንሽ ሰው ነው እግዚአብሔር እንደዚህ አላለም ይህ የስተት ትምህርት ነው ከእግዚአብሔር ይህንን ቃል አልተማርንም የእግዚአብሔር መንፈስ የቴትና መንፈስ ነው የእግዚአብሔር መንፈስ ራስን ዝቅ ማድረግ መንፈስ ነው አንዱ ትልቅ ሌላው ትንሽ ብሎ ሰውን ምንቅ ያ ትዕቢተኛ መንፈስ ነው ትዕቢተኛ የዲያብሎስ መንፈስ ነው እግዚአብሔር ደግሞ ጥድ በጭቃው እንደምረገጥ ይረግጣል ጥድ በጭቃው እንደምረገጥ ይጣላት ይረገጣል ትዕቢተኛው መንፈስ እግዚአብሔር ይረግጣል በአደባባይ ላይ ይረገጣል አናቱ ይረገጣል እግዚአብሔር ከጥቅም ውጪ ያደርጋል ክብር ለእግዚአብሔር ይሁን ኢየሱስ ክርስቶስ ጌታ ነው በዛን ጊዜ እግዚአብሔርን በሙሉ ክብሩ ማየትን እንጀምራለን እግዚአብሔርን በከፍታው ማየት እንጀምራለን ሰው ሁሉ ዝቅ ብሎ እግዚአብሔር ከፍ ብሎ ይታያል በጾን ተራራ ላይ እግዚአብሔር በመረጦ ተራራ ላይ ምን ይሆናል እግዚአብሔር ብቻውን ይታያል ከአጥናፍ እስከ አጥናፍ ከሰመን እስከ ደቡብ ከምድር ዳርቻ እስከ ምድር ዳርቻ እግዚአብሔር ብቻ ይታያል ሃሌሉያ በዛን ጊዜ መጨረሻው ይመጣል ክብር ለእግዚአብሔር ይሁን አሜን ኢየሱስ ጌታ ነው አሜን ትልቅ እግዚአብሔር ነው ኢዮብ ለራሱ እንደዚህ ብሎ ይናገራል እግዚአብሔር ታላቅ ነው ብሎ ግን ማንንም አይነቅም ሰዎች ግን ትልቅ የሆኑ በሚመስሉበት ጊዜ ስመስላቸው ማለት ነው ሰውን እያዋረዱ ይሄዳሉ እግዚአብሔር ግን ሰውን አይነቅም ምክንያቱም እያንዳንዱ ሰው እንደ እግዚአብሔር ምሳሌ ተፈጠረ ሰው ነው እግዚአብሔር ትርፍ ሰው የለውም ሁሉም ሰው ጠቃሚ ሰው ነው በእግዚአብሔር ቤት ውስጥ ያሉ ሰዎች ሁሉም ጠቃሚ ናቸው ሃሌሉያ እግዚአብሔር ማንንም አይንቅም ሰው ግን ሌላ ነገር ከፍቷል ሌላ ሐሳብ አመንጭቷል እንደዚህ አይነት ሐሳቦችን እግዚአብሔር ያጠፋል ምክንያቱም ጌታ ክርስቶስ እንደዚህ ብሎ ተናገረ የሰማዩ አባቱ ያልተከለው ተክል ይነቀላል ይላል እግዚአብሔር ያልተከለው ተክል እግዚአብሔር ያልተከለው ተክል ከማንኛውም ቤተክርስቲያን ይነቀላል ኢየሱስ ጌታ ነው እግዚአብሔር የማይፈልገው ሐሳብ ከቤተክርስቲያን ከልብ ውስጥ ይነቀላል መራራ መርዝ ሁሉ ይነቀላል እግዚአብሔር በዘመኑና በሰዓቱ በጊዜና በሰዓቱ ይነቀላል እግዚአብሔር ያልተከለው ተክልማ አይጸርቅም 7 ቢሊዮን ህዝብ ራሱ በተክል አይጸርቅም ኢየሱስ ጌታ ነው የህዝቡ ብዛት እግዚአብሔር ሊከለክለው አይችልም እግዚአብሔር ብቻውን ይሰራል አሜን ጌታችን ተቀጥላለች የጌታ ስም የተባረከ ይሁን ደስ ላለ እግዚአብሔር ቃል በዚህ ተራራ ላይ ያለ እግዚአብሔር የሰቡ ያረጁ ጥልጥም የሞላበት ሁሉም የተሟላ ማለት ነው ከእግዚአብሔር የሚገኘው ብዙ ጊዜ የተሟላ ነው እግዚአብሔር ቃል የተሟላ ነው በሁሉም የጎደለ ነገር አይኖርም ማለት ነው እግዚአብሔር ብቻ ይናገር እንጂ በዛው ውስጥ እግዚአብሔር ሙሉ ነገር ነው የሚናገረው የሰው ህይወት የእግዚአብሔር ቃል ሙሉ የእግዚአብሔር ቃል ሲነገር የሰው ህይወት ሙሉ ይሆናል ያኔ ማለት ነው የጌታ ስም ይባረክ ስለዚህ ይሄ ነብዩ ሲተነብ ማለት ነው ያኔ ምንድነው ህዝብ እስራኤል ጠላቶቹ ሙባያ መናቾ ሙአብ የነሱ ጠላት ነበር እግዚአብሔር ምን አለ ጭቃ አማን ነው እዲ በጭቃ እንደምረገጥ ይረገጣል አሜን
ምክንያቱም እኛ ሀገር ማለት ነው እዲሁን ጨምሩና ጭቃውን ይረግጡታል ከዛ በኋላ ቤት ይመርጉታል ማለት ነው እና ይቀየራ በቃ እንዳለ ቶታሊ ነው የሚቀየረው ማለት ነው ምክንያቱም ይረገጣል አሜን ይቀላቀላል ማለት ነው እንዳልነበረ አሜን እግዚአብሔር እንደዚህ ነው ስራው ሰላም ማለት ለዚህ ቦም ሲዋጋ እንደዛ ነው ማለት ነው አሜን ስለዚህ መጋረጃውን ደግሞ ከህዝቡ ላይ ተጣለ መጋረጃ ያነሳ ዛሬ ክርስቶስ ኢየሱስ በአዲስ ኪዳን ማለት ነው ወደ አዲስ ኪዳን ሲንገባ ጌታ ኢየሱስ ደግሞ በሰው ላይ ተጣለውን በሰውና በእግዚአብሔር መካከል የነበረውን ከላይ እስከታች የዘጋው ማለት ነው ሰውና እግዚአብሔር እንዳይገናኝ ከመርገም የተነሳ ማለት ነው ጣላት ያመጣ ሰይጣን ካመጣው ከጣላት መልእክት ከሰይጣን መልእክት የተነሳ በሰውና በእግዚአብሔር መካከል የተጣለ ከላይ እስከታች የተዘጋ ጥቁር ዳመና እግዚአብሔርና ሰው እንዳይታይ የተቀመጠ መርገም መቼም ቢሆን መቼ ሁልጊዜም የሚጋርድ ነገር ነው ሰው አይን ያለ አይም አይ ለማየት አይችልም ለምን ሲባል የሆነ ግርዶሽ አለ ማለት ነው ጌታ ኢየሱስ ግን ምን አለ ተፈጸመ ሲል በቤተ መቅደስ ውስጥ የነበረ ግርዶሽ ማለት ነው ከላይ እስከታች ተቀደደ ይላል እግዚአብሔር ቃል ኢየሱስ ክርስቶስ ምን አደረገ በሰው ላይ የተጣለ መርገም ከኃጢአት የተነሳ የኃጢአትን ውጤት ከሰው ልጅ ላይ ለማንሳት ራሱ መታረድ ስለነበረ መጣ ተወለደ ታረደ እንደ በግ ማለት ነው ታዘዘ እስከ ሞት ነው የታዘዘ ይህን ሁሉ ከህዝብ ላይ ለማንሳት ነው ግቡን ያቅ ነበረ ጌታ ኢየሱስ ማለት ነው እስከ ፍጻሜ የሄደ ተፈጸመ አለ ዝም ብሎ ቁጭ ብሎ ተፈጸመ አይባልም እስከ መጨረሻ ሰርቶ ተፈጸመ ሲባል ያምራል አንድ የሰው ህይወት ክርስቲያን የተባለ ሁሉ ማለት ነው ግቡና መጨረሻው ይሄ አይደለም እስከ መንግስተ ሰማያት ነው አሜን መንገድ ላይ ሲነድ የሚያጋጥመን ነገር አለ በቃ ብቻ የሆነ መንገድ ሲነድ የሚያጋጥመን ነገር እንቅፋቶች አለ መንገድ ላይ ያሳድራሉ ሊያሳድሩ ይችላሉ እዛ እንዳንደርስ ግን አይከለክሉንም ለምን ሲባል ያው ቀደም ምሳሌው አነጋገር ማለት ነው የተወለደችና ያቀፈች ነው እንጂ እሷ ዘሯ እንደዛል ነበር እግዚአብሔር ከእንዲህ አይነቱም ጋር እንጠብቃን ምክንያቱም እኛ ለመንግስተ ሰማያት ነው ክርስቶስ እኛ ራሳችንን ማለት ነው የመረጠ ለመንግስተ ሰማያት ነው ለዚህ ምድር ለከንቱ ነገር ማለት ለጊዜው ነገር ግዛዊ ነገር ለአላፊ ነገር አይደለም የተመረጠ ክርስቲያኖች ሁሉ ጊዜ ለተመረጠና ለተከበረ ነገር ነው ማንንም ቦታ የትም ቦታ ሊንዋል እንችላለን ሰው ስለሆነ ማለት ነው ልንሰራ እንችላለን በቃ ሁሉም ነገር እንደማንም ሰው ማለት ነው ስለምን በላስ ለምን ይጣጣስ ለምን ይለብስ ማለት ነው ማንንም ጋር እንደማንም ሰው ልንሰራ እንችላለን እንደማንም ሰው ልንሆን እንችላለን ግን ግባችን አይደለም ግባችን መንግስተ ሰማያት ነው የጌታ ስም ይባረክ ዛሬ የሚያጋጥሙን እንቅፋቶች በሙሉ አንድ ቀን ማለት ነው እንዳልነበሩ ይሆናሉ ከደስታው የተነሳ ከእግዚአብሔር መገኘት የተነሳ የእግዚአብሔር ጎበኝት ለሰው ልጅ ሲያደርግ ማለት ነው መከራ እንዳለፈ ውሃ አደረገ አለ ዳዊት ራሱ ማለት ነው ደሞ ልጁ ራሱ ምን አለ አንድ ጊዜ የትርጉም አለ የልጁ ስም ማለት ነው ጣላቶች እንደ ውሃ አፈረስከ ስል ምን ብሎ ስሙን ሰየመ ልጁን ፋስፋስ ምንድነው የዛስፍራስም ነው የስምዛና የልጁ አይደለም ሰዎች ነው በአልፋስም ብሎ መጣውት ያን ክርስቲያኖች ናቸው እንጂ ሰዎች የቦታው ስም በአልፋስ ነው አባስፋስ ይላሉ ሰዎች አሁን አንዳንድ ጊዜ ልጃቸው እንደዚህ ነው ምን ነው ስላቸው ለምንድነው እኔ ብዙ ጊዜ ሰዎችን ስማቸው ጠይቃለሁ ለምንድነው እንደዚህ ብላችሁ ሳየማችሁ ስል በጭም ፍቺ ያለ ስማቸው ማለት ነው አዎ ዳዊት ያለበት ምክንያት ስላለ እነሱ ደግሞ ልጃቸው ምን ቢሎ ሳይው ይሞታል በዛ ነው ስማቸው ልጃቸው የሚጠሩት ማለት ነው መቼም ቢሆን መቼ የክርስቲያን ህይወት ማለት ነው ትርጉም ይኖራል ለክርስቶስ ብሎ የሚደርሰን ነገር በሙሉ ማለት ነው ትርጉም ይኖራል መጨረሻችን ማለት ነው እዚህ መንገድ ላይ በዚህ ምድር ላይ ሲኔድ መንገድ ላይ እንደምንሄድ አይል ነው ማለት ነው ያልፋል ማለት ነው ጌታ ኢየሱስ ምን አለ እስከ መጨረሻ የሚጸና እሱ ግን አለ ይድናል አለ አሜን ሶሪ ይድናል አለ መዳናችን ምንድነው እስከ መጨረሻ ጽናታችን አሜን ደሞ የሚያጸናማን ነው የእግዚአብሔር ጸጋ ነው አሜን ጸጋ ነው ያዳነ አሜን ሰው እኮ ምን ጊዜ ማለት ነው በራሱ አሁን ሰው ይጠብቃሉ የኔን እንደዚህ አስዙ ተጠብቃሉ ለምታገሉ አሉ ብዙ ነገር የሚያደርጉ አሉ ሲጋቸውን የሚቀጥሉ አሉ ኢየሱስ ክርስቶስ የኔን ሰው የሚያድንክ ነው ከሆነ ኑሮ አይመጣም ነበር አይለፋም ነበር ባብሉክ ዳራሱ ጌታ ኢየሱስ
ሳይወለድ በፊት ማለት ነው። ሲያቀን አፈልጋለሁ ልጄኒ ሰዋልኝ አለ እግዚአብሔር። እሺ ብሎ ከማርታ ጋር ማነው ከሳራ ጋር ሳይነጋገር ሄደ። እንዳሰበ ከእግዚአብሔር ጋር እንደተነጋገረ ወሰደ። እግዚአብሔር ግን ከሱ ጋር ነበር። እግዚአብሔር ምንድነው ከኛ የሚፈልገው? ታማኝነት ብቻ ነው። በታማኝነት የምናደርገው ነገር በእግዚአብሔር ፊት በጣም ኃይለኛ ምን አለ መሰለ ዋጋ አለ። አሜን። ታላቅ ዋጋ አለ። አሜን። አሁን አንዳንድ ጊዜ ሰዎች በቃ እንደ ነገሩ ይላሉ። እንደዚህ ህይወት ላይ እንደዚህ ጫወታ የለም። እንደ ነገሩ አይባልም። ተወስኖ ተነግሮ ተቆርጦ የሚከድ መንገድ ነው። መልስ ይኖራል ማለት ነው። የህይወት መንገድ ከክርስቶስ ጋር የጀመረ ሁሉ መልስ አለ። መልሱ ደግሞ የከበረ ነገር ነው። አሜን። የጌታ ስም የተባረከ ይሁን። አሜን። ሃሌሉያ። ሰው ጅማሬ ነው እንጂ መጨረሻውን አያውቅም። ስለዚህ መሰነካከል ይኖራል። በቃ ሰው እርስ በርስ መገፋፋት ይኖራል። ግቡ ግን ያ ብቻ አይደለም፣ እስከ መጨረሻ መሄድ ነው። የጌታ ስም ይባረክ። አሜን። ጌታ ኢየሱስ ምን አለ? አንድ ጊዜ ሰዎች ሁሉ ይጠሏቸዋል አለ። ስለኔ ምክንያት በክርስቶስ ምክንያት ሰው ይጠላል ማለት ክርስቶስን የሚከተሉ ማለት ነው። ክርስቶስ ጋር ያለ አሁን አንዳንድ ሰዎች ምን አለ መሰለ ገና ሰላምን በፊት በጌታ ሳልሆን በፊት ጥሩ ነበር፣ ሰዎች ይወዱኝ ነበር፣ ቤተሰቦቼ እንደዚህ ይወዱኝ ነበር፣ አሁን ግን ጠሉኝ። ጌታ ኢየሱስ ያለ ነገር ቃሉ ተፈጸመ፣ ትንቢቱ ነው የተፈጸመ። እና ስለኔ ምክንያት እናንተ ሰዎች እናንተን ይጠላሉ። ምክንያቱም ማለት እናንተ የዓለም አይደላችሁ ማለት የዓለም ብትሆኑ ነው ትወደዱ ነበር ያለ ጌታ ኢየሱስ። ስለዚህ ጌታ ኢየሱስ ምን አለ? ቢሆንም ማለት መጨረሻ ላይ ደስተናበው እስከ መጨረሻ የሚጸናሱ ግን ሄድና አለ። አሜን። ሃሌሉያ። እና አሳልፎ ይሰጣችኋል አለ። በቃ አንዳንድ ጊዜ አሁን እኛ እናቀውም ያ ቃል ማለት በምንሄድበት ቦታ ሁሉ ይፈጸማል። አሜን። የሌለን ነገር የማይሆን ነገር ሲሆን ለምን እንላለን? ለምንም ደግሞ ጋፋችን ኮመቼ ጠፍቶ ማቅም ግን እኮ ለምን ማለት እኮ አልነበረብንም። ምክንያቱም መጽሐፉ ነው የእግዚአብሔር ቃል ነው የተፈጸመ ያለ ትንቢቱ ማለት ነው። የእግዚአብሔር ቃል ትንቢቱ ሲፈጸም ከኛ የሚጠበቀው ምንድን ነው? ዝም ብሌ ማየት ነው። ልክ እንደ ህዝበ እስራኤል ሙሴ እንደመከራቸው ማለት ነው። ቁሙ እንዳለ ማለት ነው። እዩ እግዚአብሔር ማዳን እዩ አለ። ደግሞ እግዚአብሔር ለእናንተን የሚያደርገውን እዩ አለ። እውነትም አዩ፣ ቀይ ባህሩ ተከፈለ። እና እግዚአብሔር ቆሞ የሚያይ ሰው ማለት ነው ማንኛው ነገር ይከፈላል። ማንኛው ነገር መጋረጃ ይቀደዳል። ምክንያቱም እግዚአብሔር እዚህ ጋር ቃሉ ላይ ቅድም እንደተናገረ ማለት ነው ህንባን የህዝቡ ላይ ያለን ህንባ ያብሳል አለ። ዛሬ በጌታ በኢየሱስ ክርስቶስም በኃጢአት ምክንያት የሚያለቅሱ የኃጢአት ውጤት ይሆን በዚህ ምድር ላይ ያለ ሰው እኮ ተጨንቆ ነው የሚኖረው። በላብ በቃ አለ አይደለ? በላብ ነው ተጨንቆ ብዙ ነገር ሆኖ ነው የሚኖረው። ግን ቢሆንም ጌታ ኢየሱስ ክርስቶስ ምን አደረገ? ይህንን ነገር ህንባ አባሹ ኢየሱስ ክርስቶስ መጣ። ጌታ ኢየሱስ ስሙ የተባረከ ይሁን። ህንባ የሚያብስ እንደ ጌታ እንደ ኢየሱስ ክርስቶስ የለም። ህንባ ማለት የሲኦል ፍርድ የሚመስል ፍርድ የለም። ሲኦል መግባት ማለት እስከ መጨረሻ ዘላለም ማልቀስ ነው። እዛ ጥርስና ጥርስ መፋጨት ይሆናል ማለት ነው። ጥርስና ልቅሶ አዎ፣ እንደዛ ይሆናል ማለት ነው። በጨለማ ውስጥ የተጣለ ሁሉ ጊዜ በእሳት የተቃጠለ የጮኸ ያለቀሰ ይኖራል ማለት ነው። ጌታ ኢየሱስ ክርስቶስ እቺን ነገር ነው ከኛ ላይ ማንሳት የመጣ መርገም ነውና። ስለዚህ ዛሬም ቢሆን ወደፊት ከእግዚአብሔር ጋር ስንኖር ማለት ነው እነዚህ ቃሉ ነቢዩ እንደተናገረ ማለት ነው እነዚህ ግብጃዎች የኛ ናቸው። አሜን። በዚህ ግራ መንገዴ የእግዚአብሔር ቃል ራሱ ለክርስቲያን ማን ነው? ምንድነው? ግብጃቸው ነው። አሜን። የጌታ ስም ይባረክ። እግዚአብሔር ሰጠን ግብጃቸው። ሃሌሉያ። ምክንያቱም አሳራቢ ነው። አሜን። ምክንያቱም ፍትን የሚያበራ እንደ እግዚአብሔር ቃል የለም። አሜን። እኔ አንዳንድ ጊዜ ዝም ብዬ አስባለሁ። እግዚአብሔርን ቃል በሚያስብነትና በሚያሰላስልበት ጊዜ ውስጤ በደስታ ይሞላል። ሰይጣን የሚሰራውን ነገር ሰይጣን እዚህ ጋር የሚያደርገውን ነገር ባሰብኩ ጊዜ ደግሞ ምንድነው የሚመጣ? ያናድደኛል። የሚያናድደኝ ማን ነው? ሰይጣን ያናድዳል፣ እግዚአብሔር ግን ያስደስታል። የልብ ደስታ ፊትን ያበራል ያለ እግዚአብሔር ቃል እና አንዳንድ ጊዜ ማለት ነው የልባችን ደስታ ፊታችን ላይ ይወጣል ማለት ነው። እና እግዚአብሔር ምን ጊዜ ደስታችን ነው። የጌታ ስም ይባረክ። ስለዚህ እግዚአብሔር ቃሉን የላከልን ስም ይባረክ። ምረገጥ ጠላት አለ ማለት ነው። አሜን። ምታበስ ይባል ማለት ነው። ምቀደድ መጋረጃ አለ ማለት ነው። እምበላ ምግብ አለ ማለት ነው። አሜን። ሃሌሉያ። ይሄ ነገር ከእግዚአብሔር አፍ ወጥቷልና ለክርስቲያን ሁሉ ይፈጸማል። አሜን።
ይደረጋል ማለት ነው። አሜን። ጌታ ስም ይባረክ። አሜን። መቼም ቢሆን መቼ እግዚአብሔር ከተናገረ ማለት ነው ኤርሚያስ ወይ እንታ አለ አለ ኢየሉስም በትራ አለ። አሜን። ይፈጽሙ ዘንድ ይተጋለው አለ። አሜን። ይፈጽማ ያዬ ነገር እሱ መልካም ነው አለ። ሁለት ራይ ነው ያሳየ። አሜን። የአፍላውን እንደገና ደግሞ ምንድነው? አዎ እሱንም አይ እሱ ጌታ ኢየሱስ ክርስቶስ ማለት ነው እኛን ባየበት ቀን እኛን በበረተበት ቀን ለኛ ነገር መልካም ሆኖ አለ ማለት ነው። የጌታ ስም ይባረክ። እኛ የክርስቶስ መሆናችን ብቻ ራሱ በቂ ነው። አሜን። እኛ ከዓለም ጋር ከሰይጣን ጋር ክፋትን ከሚሰሩ ትዕቢተኞች ጋር አንወዳደርም። አሜን። ለምን ሲባል የኛ መስመር ሌላ ነው። ፈቀኛ ሁለት የሚሮጡ ሩጫ ማለት ነው። ውድድር ላይ ያሉ ሰዎች በአንድ መስመር ነው የሚሮጡ ጎን ለጎን በዚህ በኩል የሚሮጡ አሉ። በዚህ በኩል የሚሮጡ አሉ። ከፊት ግን ሰው አለ። ከፊት የሚሮጠው ምንድነው? ሊያሸንፍ ነው የሮጠ ያለ። ግን የህይወት መንገድ እንደዚህ አይደለም። ከዚህም ይሮጣል። ሰው ሁሉ መስመሩን ይዞ ነው የሚሮጠው። መገፋፋት የለም። የህይወት መንገድ መገፋፋት የለም። ግን አንዳንድ ጊዜ መገፋፋት የለም ሲባል በነፃነት የሚከድ አይደለም። ምክንያቱም ቀጭን ነው ተባለ። መንገዱ ማለት ጠባብ ነው አለ። በዛ መንገድ ተጨናንቆ ጌታ ኢየሱስ ክርስቶስ እያሰቡ በትዕግስት የሚሄዱ እስከዛ መንግስተ ሰማያት እስከ በጉ ከተማ ለመድረስ ተስፋና አስተማማኝ እምነት ይዘዋል ማለት ነው። የጌታ ስም ይባረክ። ዛሬ እግዚአብሔር ቃል ይሄንን ሰምተናል። እግዚአብሔር ይሄን ቃል ልኮናል። ስሙ ይባረክ። ይሄንን ቃል እግዚአብሔር ይባርክልን። ጌታ ብስቶ ይባርክ። ምክንያቱም ይሄ ቃል እግዚአብሔር ሲልክልን ለሰው ልጅ ሁሉ መልእክት የሚሆን ነው። እግዚአብሔር የለቀቀ ከእግዚአብሔር የተለቀቀ ደግሞ ከሰው እጅ አይደለም፣ ከሰው ነገር አይደለም፣ ከእግዚአብሔር መጣ ማለት ነው። ሳድን ሳነሳ ሳይፈወስ እንዲሁ አይመለስም። አሜን። የጌታ ስም ይባረክ። አሜን። ክብር ለእግዚአብሔር ይሁን። በዚህ ላይ ለማጠቃለል ያው የጨረስ ነው። አንድ ሁለት ቃል ተናግሬ በዛ አበቃለሁ። ሙአብ ማለት የእስራኤል ቀንደኛ ጠላት ማለት ነው። ዛሬም ወገኖቼ የናንተ ቀንደኛ ጠላት ጽድ በጭቃው እንደምረገጥ በአደባባይ ላይ ይረገጣል። አሜን። ጠላታችሁ በአደባባይ ላይ ሲረገጥ እግዚአብሔር ያሳያችኋል። አሜን። በእውነት እግዚአብሔርን የምትጠሩት ከእግዚአብሔር ዘንድ ነገር ያላችሁ እግዚአብሔርን የምትፈሩት በእግዚአብሔር ዘንድ እንባ ያላችሁ ሰዎች ደስ በላችሁ። የናንተ ቀንደኛ ጠላት በአደባባይ ላይ ይረገጣል። ሃሌሉያ። ህዝብ ሁሉ ያየ፣ አይን ሁሉ ያየ፣ ጆሮ ሁሉ የሰማ ጠላታችሁ ዲያብሎስ ትዕቢተኛው መንፈስ በአደባባይ ላይ የምረገጥበት ጊዜ ሩቅ አይደለም። ጊዜ ሩቅ አይደለም። እግዚአብሔር በጊዜና በሰዓቱ ያፋጥነዋል። ጠላቶቻችሁ ይዋረዳሉ፣ ይረገጣሉ። አሜን። ይረገጣሉ። ጠላት ሲረገጥ በዛን ጊዜ እግዚአብሔርን ተስፋ አድርገናል በማዳን ደስ ይለናል ያልክ ትዘምራለህ። ጠላት መርዶ ለዲያብሎስ ሲሆን፣ ሐዘን ለዲያብሎስ ሲሆን፣ ለአንተ ግን ደስታና ሐሴት ይሆንልሃል። አሜን። ክብር በሰማይ በምድር ለአንተ ይሁን እግዚአብሔር። አሜን። አሜን። ፕሮግራሙን ጨርሰናል። ጌታ ኢየሱስ ይባርካችሁ። አሜን።